አዎ አይቼዋለሁ። ጽዳታችንን በስርቆት ተጠርጥራ ሄዳለች። ፖሊስ ቤቴ ውስጥ በጭራሽ አይቼው አላውቅም ነበር። እኔም በጣም ጨንቆኛል። በደንብ ልናዋራቸው ይገባል። እንደዚህ ሊቀጥል አይገባም። ይሄን ሁሉ ዓመት የማውቀው ዛህራ ጥሩ ሰው እንደሆነች ብቻ ነው። እንደዚህ አይነት ነገር አታደርግም። ግን አሁን ጭንቅላቴ ውስጥ ሌላ ነገር እየመጣብኝ ነው። እንግዲህ የሰው ልጅ ማመን ይከብዳል። ምን ሊደረግ ይችላል? ይሄን ሁሉ ዓመት ምንም ስታደርግ አይቼ አላውቅም። ግን ደህና መሻችሁ? እንዴት አመሸ? የሰማን ይመስልሻል? አንቺ ደግሞ ቢሰማንስ? የጽዳቷ ልጅ ምንስ ቢያስብ ምን ግድ ይሰጠናል? ውርደትም ከሆነ የራሳቸው ውርደት ነው። ፈሪያን ላዋራት አልቻልኩም። እንዴት ናችሁ? ይህም ያልፋል። እማዬን ቤት ይዘናት መጥተናል። ምንም እንዳታስቡ እሺ። ደግሞ ጠበቃ ካስፈለጋችሁ እቴን አዋራታለሁ። ስሚ ካንሱ፣ እንዲህ አይነት ነገር እንደዚህ አይወራም። መህመት፣ የምንረዳችሁ ነገር ካለ እባካችሁ አሳውቁን። አሁን እንግባ፣ አባትሽ እየጠበቀን ነው። ለምን ዋሸሽ? አባቴ ጭራሽ ቤት ውስጥ እኮ የለም።